ውሃ 70 በመቶ የሚሆነውን የምድር አካል ሲሸፍን በተፈጥሮም የሰው ልጅ አካል 70 በመቶ ውሃ እንደሆነ የሳይንስ ምሁራን ያስረዳሉ። ወዲህ ደግሞ ውሃ ከመጣኔ ሀብትና ማህበራዊ ጥቅሙ ባሻገር ፖለቲካዊ ትርፉ ከፍ ያለ ነው። ኢትዮጵያ አባዮንዝን ተጠቅማ የኃይል አቅርቦትን ለህዝቧ ለማበርከት ከዜጎቿ መቀነት ቀንሳ የታላቁ ህዳሴ ግድብን ስትገነባ እነሆ 10 ዓመታት ተቆጠረ። ሁለተኛ ዙር የውሃ ሙሌትን ተከትሎ የውጭ አገራት ጫና እያየለ መጥቷል። ጫናዎቹን ለመቋቋም ፍትሃዊ የውሃ አጠቃቀም መርህን እየሰበከች የቆየችው ኢትዮጵያ አሁንም በዚህ አቋሟ መቀጠልና የበለጠ መስራት እንደሚገባት ይነሳል። አሁን ብዙ ጫናዎች ጡናለውና እንደ ከፍተኛ ትምህርት ተቋም እንደምንመረው ሆነን እንደ ማህበረሰባችን ያመው ብዙ ምሁራኖች ያሉበት ቦታ ስለሆነ ይሄን ጉዳይ አሁን ዝም ብለን ማየት የለብንም። ኦኬ በሚንችለው በፊልዱ ሁሉም ሰው አለ አይደለም። ይሄን ነገር ትክክለኛ በአገራችን ውስጥ አሁን የተከሰተው ነገርም ቢኖርም ያን ትክክለኛ እንትን ለውጭ ላሉም ይሁን ለሀገር ውስጥም ላሉ ማህበረሰቡ የግንዛቤ ማስጨበጥና ትክክለኛ ኢንፎርሜሽን መስጠት አይ ቲንክ የትልቁ ስራ መስራት አለበት። አሁን ተጽኖ ያድርብናል ያሳድርብናል አይነት የሚለውን ፍራቻ ናይቲን ሱዳንም ግብጾችም እንደማያሳድርባቸው እነሱም ያቁታል። እንግዲህ ከሱዳን ድንበር ጫፍ ላይ ያለ ነው። በተፈጥሮ ሃይድሮኤሌክትሪክ ፓወር ካመነጨው በኋላ ወጥቶ መሄድ ነው። ስለዚህ ሐምሌና ነሐሴን ጠብቆ የሚመጣ ጎርፍ ሳይሆን አመቱ ሙሉ 12 ወራት ተመጣጣኝ ዘሴም አንድ አይነት የሆነ ፍሰት እንደሚኖሩ ይታወቃል። ሀገርን ወደ ለየለት የትርምስ ቀጠና መለወጥ ውጥናቸው ያደረጉ ኃይሎች ስድስተኛ ጠቅላላ ምርጫን እንደ ጥሩ አጋጣሚ ሊጠቀሙበት ስለሚችሉ ምርጫውን በተሳካ ሁኔታ እንዲጠናቀቅ ወጣቶችን ማውቃት ብሎም የምርጫ ውጤትን በጸጋ መቀበል አቅምን ማጎልበት ስራ እንደሚያስፈልግም ተገልጿል። ወደ 9 የሚሆኑ ተወዳዳሪ ፓርቲዎች አሉ ድሬዳዋ ላይ። ከዛ ምርጫው ደግሞ አሁንም እየቀረበ ሲሄድ ደግሞ አጠቃላይ ማህበረሰቡን ኢንኬዝ ቢፈጠር እንኳን ቢፈጠሩ እነዚህ በመንግስት እንግዲህ መንግስት የመጨረሻውን አማራጭ ነው የሚጠቀመው። ችግሮች ሲፈጠሩ ግን የተሻለ አማራጮች ደግሞ በወጣቶችም በእምነት አባቶችም በእድር ምናምን በሚባሉት ይሄ አደረጃጀቶች በእነሱ ነገሮችን የማልዘብና የመቆጣጠር የተሻለ አቅም ስለሚኖር ስለዚህ ከእነሱ ጋር የግንዛቤ መድረኮችን የመፍጠር ሂደት ደግሞ የሚሆን ደግሞ ምርጫ ሊቀርብ አንድ ሳምንት አካባቢ ሲቀረን እንዲሁ ተመሳሳይ መድረኮችን እናዘጋጃለን ማለት ነው። አሁን ከምርጫ ጋር ተያይዞ አይ ቲንክ አሁን በቅርብ ጊዜ እኛ የምንጠብቀው ምርጫው ስካሄድ አላለም ግን የክርክር መድረኮችም አላለም። በዩኒቨርሲቲ ደረጃ በምርምርና ማህበረሰብ አገልግሎት ምክትል ፕሬዚደንት በኩል አሁን የተሰሩ ያሉ ስራዎች አሉ እና ስለዚህ እንደ ዩኒቨርሲቲ ማህበረሰብ አይ ቲንክ ብዙ ስራዎች መስራት አለብን። ግብጽና ሱዳን በህዳሴው ግድብ የሚደርስባቸው አንዳችም ጉዳት እንደሌለ ቢያውቁትም ጆሮ ዳባ በማለት ረብ የሌለው የጫና ማሳደሪያ ውትወታ ሲያሰሙ መመልከት የተለመደ ነው። የኢትዮጵያን የመልማት አቅም ለማጎልበት ሰላምና ጸጥታ ማስፈን እንደሚገባም ተገልጿል። ሱዳንም ጋር እንግዲህ ሱዳን ኦልሬዲ ቴስትድ የሆነ ውጤት አላቸው። ተከዜን አይተውታል በደንብ አድርገው። የተከዜ ግድብ ምን አይነት ነገር እንደነሱ እንደሰጣቸው ያውቁታል። እነሱም አሁን ባለው ፖለቲካል አንድረስት የፖለቲካል አድቫንቴጅ ፍለጋ ነው። እነሱም እንግዲህ ግማሽ እጁን ሲቪል ግማሽ እጁን በመከላከያ ያለ ሀገር ስለሆነ ስለዚህ የተሻለ በህዝቡ ዘንድ እንደዚህ ሆ በማስባል የተሻለ ድምፅ ለማግኘት የተሻለ ነገር በስልጣን ላይ ለመቆየት የመማር ማስተማሩን ስራ ብቻ አይደለም። ኦኬ ሀገራችን ውስጥ አሁን ሰላም ከሌለ ያንን ነገር መንግስትን ሰፖርት ማድረግ አለብን እኛ በምንችለው መልኩና በዛ መልኩም ያው እንደ ዩኒቨርሲቲ ኃላፊነት ወስደን እየሰራናቸው ያሉ ስራዎችን አሉና